ምሳ በልቼ እስከመጣ ምንድነው ያዝልኝ በዛ ብላ ምንድነው ትግራና እኔ መጣሁ አረ አሁን የገዛ ነው እንትን ስጦታ ነው ሰው ስራት ምትስ ከሆነ ስራት ስራጀሉ ሳይው ግን ይው እንካ ቋን ሰጠይ መከራ እይ ማትረጃ ነው ሁሉ ነገር ያው አረ ሼም ነው ሼም ነው ሼም ነው እንዴ ትላንትና አብርሽ እና ሮታ መኪና በጓደኞቻችን ተሸለምን ስጦታ ተበረከተልን ብለው በደስታ ፍንትክትክ ሲሉ አይተን እኛም ተደስተን ነበር በርግጥ ያው ኤቢም ተናግሯል ኤፊም እንዲሁም በቃ ክሩ ያው የሚያቆጥ ፕራንክ አድራጊዎቹ ፕራንክ እንደሆነ ነግረውናል እናቃለን ግን በዚህ ደረጃ ደግሞ ዛሬ መኪናውን ይዞ ሚስቱን ይዞ ፈርሰስ ያለ ባለበት ሰዓት ላይ ወንጀለኛ ነህ መኪናዬን ሰርቀሃል አቁሜ የሆነች ቦታ ድረሽ እስክመጣ መኪናዬን እስከ ዶክመንቱ ሰርቆኛል ብሎ ከፖሊስ ጋር መጥቶ አብርሽን አጨናንቆታል ማለት ነው ሩታን በጣም ተጨናንቃለች እኔ በእውነት ባልጠበቅኩት መንገድ እንደዚህ ከባድ የሆነ ፕራንክ ነው ያደረጋችኋቸው በዛ ላይ ልጆች ናቸው ማለት መኪና በጣም ያስፈልጋቸዋል ለመኪና የሆነ ፍቅር አላቸው ብዬ አስባለሁና መኪና በኢትዮጵያ በጣም ውድ ነው ስለዚህ መኪና በጣም ማለት ኢትዮጵያ ላይ ከሁለት ሚሊዮን በላይ ስለሆነ ወጣቶች ናቸው ቆንጆ ፍቅር ላይ ናቸው ያሉት ስለዚህ መኪና ሲባል እንዴት ምን ያህል ደስታ እንደሚኖራቸው ታቃላችሁላችሁም ተመልካቾቼ እና እኔ ከፋኝ በእውነት የለም ወንጀለኛ ነህ ምናምን ሲባል ሩታም በጣም ተጨናነቀች አብርሽም በጣም ተጨናነቀ በተለይ ወንድማችን ሙስሊሙ ልጅ ሙሄ ነው ማን ነው የሚባለው ልጅ እንዴ በጣም ነው የተጨነቀው የኔ ዋህ ማለት ነው ሰላም ውድ የኤፍ ሾው ቤተሰቦች በያላችሁበት ሰላማችሁ ይብዛ ዛሬ እንኳን በናብርሽ ቪዲዮ ይብቃኝ ብዬ በመቤት ካሳ ጉዳይ ቪዲዮ ልጅ ልመጣ ነበር ያሰብኩት ግን እስካሁን ተፋቀሩ ተጣሉ ተዋደዱ ተገናኙ አክስቷ እንዲህ ያለች ይያልን ብዙ ቪዲዮ ባብርሽና በሩታ ሰርተናል ስለዚህ በደስታቸው እንደዚህ ከሰራን ዛሬ ደግሞ እንደዚህ ልክ መኪና አለኝ አለን ብለው ወጥተው ዘና እያሉ ባሉበት ወንጀለኛ ናችሁ ሰርቃችኋል ተብለው ሲያዙ በዚህ ጉዳይ ትንሽ ለፕራንክ አድራጊዎቹ አስተያየት መስጠት መቻል አለብኝ ብያሰብኩ ለምን አንዳንዴ ሲደሰቱ ብቻ ሳይሆን ሲከፉም ያው አስተያየት መስጠቱ አስፈላጊ ስለሆነ ነው ለምንድነው በናብርሽና በሩታ ቪዲዮ ከዚህ በኋላ አልሰራም ብዬ ነበር ስላችሁ ሌላ ነገር እንዳይመስላችሁ እነሱ አንገራግረውኝ አይደለም ግን ቻናሌ የነሱ ቤት መሰለ የነሱ ቻናል መሰለ ኤቢ ቻናል ስትገቡና ኤፊ ሾው ቻናል ስትገቡ አንድ አይነት ሆነ በቃ ሁሉም የነሱ ሆነና በዩቲዩብ ራሱ ይታዘበኛል ብዬ ተመልካቾች እንኳን ገና ሲጀምር ጀምረው ለምንድነው በራስ ማትመጣው ምናምን ይያሉ ይነበረ እየመከራችሁ ነው ብዙዎቻችሁ አመሰግናለሁ ስለመከራችሁ በስድብ የምትመክሩኝ ሰዎች ትንሽ በስድባት መክሩኝ ጥሩ ነው በጸባይ የምትመክሩኝ ሰዎች ግን አመሰግናለሁ በነገራችን ላይ በራስህና በራስ አይዲያና በራስህና የምትሉ ሰዎች መከራችሁን አልሰማም ማለት አይደለም እሰማችኋለሁ አክብሮት ጋር ነው እሰማችሁ ግን እሄ የምናገርበት አንደበት እኮ የራሴ ነው አይደል እንዴ ይሄ አጣፍጬ ተመልካች እንዲያዩ አድርጌ አጓጉቼ እማቀርበው እኮ እኔ ነኝ እኔ እኮ ነኝ በራስ ሲባል ሌላ ሰው ና ባክ ስራልኝ ተብሎ ሲሰራ እንጂ እኔ ይሄን ትንባዬ ተንብዬ ነው የምሰራው ነገ እንዲህ ሊሰሩ ይችላሉ ብዬ አቀናብሬ ነው የምሰራው አስቤ ነው የምሰራው ይሄ እኮ የኔ ውጤት ነው አንድ ሰው ስለሆነ ሰው አስተያየት ሲሰጥ አጣፍጦ ጥሩ አድርጎ ተመልካችን እንዲስብ አድርጎ ከሰራ ያ የራሱ ፈጠራ ነው ማለት ይቻላል እና በርግጥ በራሴ ለመምጣት ትንሽ ያለሁበት ሀገር የስራ በጣም ይበዛል በዛ ላይ ሰው ላገኝ ብትሉ አብራችሁ ከሰው ጋር ለመስራት የለም ሰው ሁሉም ስራ ላይ ነው እውነቴን ነው የምነግራችሁ እንደዚህ በውጭ ዓለም እንደዚህ ሰው እንደፈለገ አይገኝም ኢትዮጵያ ብዙ ተዋናዮች አሉ አብራችሁ የሚሰሩ ብዙ በብዙ ደረጃ ሰዎች ጋር አብራችሁ በግሩፕ መስራት ትችላላችሁ እዚህ ሀገር ምንም ሰው አታገኙ እውነት ነው የምነግራችሁ ስለ ዩቲዩብ ግንዛቤ ያለውም ፍላጎት ያለውም ሰው አታገኙ እንጂ እኔ በራሴ መንገድ ብመጣ ደስ ይለኛል ያ ደግሞ በቅርብ ጊዜ አዲስ አበባ ገባለሁ
አዲስ አበባ ስገባ ላንድ 3 ወር ቀድጄ ነው መማጣው በዛ ሰዓት ቆንጆ ቆንጆ ቪዲዮዎችን የራሴ የሆኑ ፈጠራዎችን ይጀላችሁ መጣለሁ ስከዛ ግን በሰው ብሰራ ቅር እንዳይላችሁ እሺ እሺ ቤተሰቦቼ ሼኔ ጣፋጮች ሼኔ ውዶች አው አሁን ልቀጥል እስኪ አብርሽ በጣም ተከፋ አብርሽ በጣም ተከፋ ሩታም በጣም ተከፋች መኪናው የኛ ነው ብሎ ሲዝናኑ ድንገት ሌባ ብሎ በፖሊስ ሰው ሲመጣባችሁ እንዴት ነው መደነግጡት እኔ ራሴ ደንግጫለሁና በዚህ ደረጃ አላሰብኩም ነበር በጣም ደንግጠዋል ሩታም ደንግጣለች እኔ እንደውም ምን አሰብኩ መስራችሁ እንዴ ለነዚህ ልጆች ይሄኔ መሰለ ፍቅር ያላቸው ለምን መኪና እንኳን ገዝተን ብንሰጣቸው ምን ችግር አለ አልኩኝ ወንት ይሄ እኔ ብቻ እንኳን ባልገዛ የተወሰኑ ሰዎች ጋር ተባብረን መኪና ብንሰጣቸው ምን ችግር አለ ምን ችግር አለ አይደል አልቅም እኮ ምን ችግር አለ ብንሰጣቸው ምን ችግር አለ እንደዚህ ከሚከፈውብን ብንሰጣቸው ምን ችግር አለና ከባድ ፕራንክ ላይ ተደረገው AB Entertainment ከባድ ሰውነ AF እንዴ ይውልና ማሰ ውል ሁላ ሁሉ ነገር የመኪናው ዶክመንት ሁሉ አሰርታችሁ በጣም ተደስተው ባሉበት እንደዚህ ትንሽ ደስታቸው እንደብዘዝ አረጋችሁት ግን ያው ፕራንኩ በጣም ሃይ ኳሊቲ ነው ብዬ ነው ማስበው ለማንኛውም ችግር የለም አይዟችሁ እንደውም ሩታ ብላለች አይገርማችሁ በቅርብ ቀን እንገዛለን ብላለች ትገዛላችሁ በጣም ትገዛላችሁ በዚህ ከቀጠራችሁ ትገዛላችሁ ከፈለጋችሁ ደግሞ እንገዛላችኋለን በእውነት ከፈለጋችሁ ነው እንገዛላችኋል ምን ችግር አለ አን መኪና ገዝተን ብንሰጣችሁ የሁለት ሚሊዮን መኪና ምን ችግር አለ ምን ችግር አለ የለውም አይደል ስለዚህ ይሄን አስተያየት ለመስጠት ነው ያው ፕራንኩ በጣም ኃይለኛ ፕራንክ ነበር አስከፍቷቸዋል ዛሬ እርግጠኛ ነኝ አብርሽ እህል አይበላም ተናዶ ነው የሚያድረው በያስባለው በዚህ አስተያየት ለመስጠት ነው በመቤት ጉዳይ ነበር ልማጣ ያሰብኩት መቤት ሰሞኑን ሰጣ ገባ ውስጥ ገብታለች ከነባ ጋር ያለቀሰች ነው ብዙ ነገሮች እየተሰሩ ነው በዛ ጉዳይ ለመምጣት ቀድጄ ነበር በአጋጣሚ የና አብርሽ ቪዲዮ ሳበኝና በዚህ ጉዳይ ካልሰራው እስካሁን ሰራ ቆይቼ እንዴት በዚህ ጉዳይ አስተያየት ሳልሰጥ ቀራለሁ በሚል ነው የመጣሁት ውድ የኤፍ ሾው ተመልካቾች እንደነገርኳችሁ በራስ የሥራ ለመምጣት ትንሽ ጊዜ ስጡኝ ወደ ኢትዮጵያ ገባለሁ ኢትዮጵያ ስመጣ ብዙ ኢትዮጵያዎች ጋር ማብረር ሰራለሁ በራሴ ስራ በራሴ አይዲያ ጥሩኝ ይመጣለሁ እስከዛ ግን ትግስት ይኖራችሁ በትግስት ያበረታታችሁ ሰብስክራይብ ያረጋችሁ አይዞ በርታ ያላችሁኝ ቆዩ የምትሳደቡ ሰዎችም ይሄንን መልእክት እየሰሰቡ ስድብ ታቆማላችሁ በያስባለሁ ወዳችኋለሁ አከብራችኋለሁ እኔ በሰድቡኝም እኮ ወዳችኋለሁ ምንም ብትሉኝ ወዳችኋለሁ እግዚአብሔር ነው ማለትና አብርሽዬ በጣም ግን አንድ ነገር ሳልናገር ኒቅርታ ይሄው ምናገረው ነገር አንዳንዴ ያስቀይማችሁ ይችላል ግን እኔ ደግሞ ይሄን ነገር ሳልናገረው ቢሄድ ያመኛል እናንተ ሩታ እንዴት ነው አቋሟ ሲያምር ወይኔ ጉዴ እዩልኝ እስኪ ሩታ እዩልኝ እስኪ አቋሟ ከወገቧ ካቋሟ መቀመጫዋ ተመጥኖ ነው የተሰጣት የለለ ሸፕ ነው ያላት እናቴ የለለ እንዴት ስል ደግሞ ቅኑ መሰላችሁ እናንተ ችኮቹ ቅኑ አትቅኑ እግዚአብሔርን በጣም ነው ያደነቀኳት ማለት ሸፖ የሚገርም ሸፕ ነው ከራሷ ካላት ልጅነት ጋር መቀመጫ አልበዛ አላነሰ ቆንጆ መቀመጫ አያብርሽ የታደልሽ ብራዘር አይጓድ አይድል አይመቀመጫ ቆንጆ መቀመጫ አለሽ ይሄን ቅርጽሽን እንድትጠብቂው ባክብሮት ጠይቅሻለሁ ሩታ ይሄን ቅርጽሽን ጠብቂ ትልቅ ደረጃ እንደምትደርሺ አምናለሁ ነው ዩቲዩብ ብቻ አይደለም ትልቅ ፊልምም እንደምትሰሪ ነው የሚታየኝ ምክንያቱም ጎበዝ ተዋናይ ነሽ ጎበዝ ነሽ በጣም በእውነት ከአብርሽ ፍቅር ውጪ ሌላ ቦታ ላይ በድራማው ብትሳተፊ መስራት የምትችይ ጀግና ሴት ነሽ ቅርጽሽን በጣም ደስ ይላል ያው እንግዲህ ምን ይደረጋል ብዙ ወንዶችም እንደዚህ እንደሚሉ እንደሚያስቡ አምናለሁ ግን አብርሽ አንዴ አርጎሻል ምንም አረጋ ይቻላል አፍጥጣ ተቀራለ ያንዳንድ አፍጥጣ ተቀራለ አንዳንድ ሴቶች ደግሞ ምንድነው እኛን አድንቀን አታውቅም እሷን ብቻ ምንድነው እንደዚህ መታደንቃት ምናምን ካላችሁ ስፖርት ስሩ ያስፈልጋል ስፖርት ዝም ብለሽ በልተሽ ዝርዝር ፈቃድሽ
መቀመጫሽም ሆድሽም አንድ አይነት ይሆንልሽና እዛ በኋላ የቱ ነው መቀመጫዋ የቱ ነው ሆዷ የቱ ነው ፊቷ የቱ ነው ቂጧ ተብለሽ ግራ ነው የሚገነጋው። ስለዚህ እንደሩታ ቆንጆ ቅርጽ እንዲኖርሽ ያንዳንድሽ አትክልት ነገር ተመገቢ፣ ስፖርት ስሪ፣ እንቅስቃሴ አድርጊ። ይሄን ነው ምለው። ወዲ ኤፍሾ ቤተሰቦች በእያላችሁ በሰላማችሁ እንዲበዛ እየተመኘው ባባይላችኋለሁ፣ ወዳችኋለሁ። ቻናሌ ሰብስክራይብ አድርጉ፣ ዝም ብላችሁ እንዳትወጡ። ባይ። ከዚህ በኋላ በእና አብርሽ ጉዳይ ቪዲዮ አልሰራም። ለምን? አብዝቻለሁ፣ ወደ ሌላ አይዲያ መለሳለሁ። እስካሁን አስቀይሚያችሁ ከሆነ እና አብርሽም ይቅርታ ጠይቃችኋለሁ። በተንኮል አልሰራሁም። ጥሩ ነው፣ ለእኔም ቻናሌን አስነስታችሁልኛል። ክበሩልኝ፣ ትልቅ ደረጃ ድረሱላለሁ። አመሰግናለሁ። ባባይ።